đừng còn chúc khi mơ ra thì quá thế mơ ri tê nó khi kết có gì có lấy thế ab alam kena be sabzallah bi hiwati khabari kayf al-layl atwal khidani kilan saykuni abni tabaki كنت نايف غريب قاتم قاسر الكي من لغون عبراي كحلف مسخي نزرت ناين عبراي عندي حلقو قزار فطر نايه واتما عزار نمع قراط فغري فالفالي تحن لازار لن كن جوم غير كان دل برهان عيني دمغك خوب سماي نايت أفر نبستي أني تتر إزيد حمد كي تغتني كاباحي كيف اللي قال كيداني غناني كمي كوني كل الليل بغي تلع فغري أخار كل حل نغي مقابي تناي نفسي بيوتين عخي سايكوني أبني تابعكي ملكة ناي فغري قاتم كأسر الكين ملك خون عبراي كحلف مسخي إلن كون جوم يخي كان ديل برهان عيني دموك خوب السماي نايت أفر نفسي ثمني تتر إيزيد حمد كي تغتني قراحي كيف اللي قال كيداني خونني حاقص بشق صاخي كل إزي كي سنف كي عنك صنع
התמור כיסא. אחרי קולקול נווי כסוגם מתכעיזה. Kuinu nagra Fisse khale bise Kwa azme sahi Kalki tetr ise Zil alam kinabu Nahi nangise
bersama. Yeah, and the whole, yeah, the man, yeah, yeah.
ብሎናል ደስ ይበለን እግዚአብሔር ስለሰማን አካልሽ ካካሌ ነው አጥንትሽ ካጥንቴ ነው አካልሽ ካካሌ ነው አጥንትሽ ካጥንቴ ነው ጌታንቺን አዘጋጀልኝ መሻቴ ተፈጸመልኝ ጌታንቺን አዘጋጀልኝ መሻቴ ተፈጸመልኝ ስጋዬ ከስጋ ነው አጥንቴ ካጥንት ነው ስጋዬ ከስጋ ነው አጥንቴ ጌታንቺን አዘጋጀልኝ መሻቴ ተፈጸመልኝ ጌታንቺን አዘጋጀልኝ መሻቴ ተፈጸመልኝ የቤታችን ራስ ሆነልን ስላሉት ገባ ከቤታችን ሆኗል የተመኙት የተክሊሉ ሚስጥር ስባቸው ድርሱ ገቡ ከሰማይ ደጅ ካባውን ለበሱ የተክሊሉ ሚስጥር ስባቸው ድርሱ ገቡ ከሰማይ ደጅ ካባውን ለበሱ ጌታችን ራስ ሆነልን ስላሉት ገባ ከቤታችን ሆኗል የተመኙት የተክሊሉ ምስጢር ስባቸው ድርሱ ገቡ ከሰማይ ደጅ ካባውን ለበሱ የተክሊሉ ምስጢር ስባቸው ድርሱ ገቡ ከሰማይ ደጅ ካባውን ለበሱ አብራም ቢታዘዝ
ላንተ በቀንነት የሳቅን ሰጠው የመድረን በረከት ግባ ከቤታችን ተገለጥ በፍቅር ማን ያፍራል ያመነ ሳይጠራጥር ግባ ከቤታችን ተገለጥ በፍቅር ማን ያፍራል ያመነ ሳይጠራጥር የቤታችን ራስ የኑሯችን ውበት አንተ ነህ ለዚህ ያደረስከን በእውነት ሙሽሮች ዛሬ አምረን ተውበናል ፍቅራችንን አጽና አንድ ለአንድ ሆነናል ሙሽሮች ዛሬ አምረን ተውበናል ፍቅራችንን አጽና አንድ ለአንድ ሆነናል የተማማለበት ቃል ኪዳኑ ይጽና በልጅ በበረከት ጎብኘን በጸጋና ስጋና ደም አርጎናል አዲስ በቤት መቅጽር አጽናን በመንፈስ ስጋና ደም አርጎናል አዲስ በቤት መቅጽር አጽናን በመንፈስ
Yeah.
አቦና አዳም ምስፈጠሩ ጋዛ ለምስላሴ እግዚአብሔር አብዳብሔር ወልዳብሔር መንፈስ ቅዱስ ምስፈጠሩ ምን በፍታሩን ደስ ወዱ ተሐበሰሙ ወንተራይወብ ወይኑ ኮይኑ ሕልም ድም ክብል ራይወ ሰቆይኑን ምን ባር ወባይኮነ ንፍትር ለቱ ብፂተ ዘትረዶ እትርዶ ትሕግዞ ችግሩ ፀገሙ ትፈልጠሉ ዝፈልጠላ ካልይቲ ንርዶ ንፍጠረሉ ኢሎ ኣጋዝተ ኣለም ስላሴ ኣብ ልዕሊ ዓዳ ከቢድ ድቃስ ኣምፅኡሉ ደቂሱ ካብ ጎኑ ሓደ ዓፅሚ ኣውፅኦም እቲ ዓፅሚ ዘውፅኡሉ ብስጋ መሊኦም እቲ ዓፅሚ ዝወፀት ጓል 15 ጎበዝ ኮረዳ ወይ ድማ ወርዶ ወርዶ ጓል ገይሮም ኣም ሰሪሖም ኣጋዝተ ኣለም ስላሴ ንሳኣሎም የለን እሞ ኣብ ቅድሚ ዓዳ መቐመጡዋ ኣዳም ድማ ሞላ ሒሉ ምስበያ እንታይ እዩ ዝበለ ዛቲ ዓፅሚ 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 እዚያ ዓፅሚ እያ እንዳ ስጋ እዚያ ስጋ እያ ካባይ ተረኺባ ኣላሞ ባዓልቲ ገዛ ዘበይተይ ትኮነኒ ይበለ እግዚኣብሔር ድማ ሰብ ኣቦኦን እነኦን ገዲፉ ወይ ተንለበሲቱ ስደብ ሰብሰብ ሰብ ኣቦኦን እነኦን ሓሊፉ ምስ ሰበይቱ ይኽተል ኣቦኦን እነኦን ሓሊፉ ማለት ምሕዳግ ኣይኮነን ማለት እዩ ማለት እዩ ግን ካብ ኣበን እነንእውን ኣብዚ ዕለት እዚ እንከሰ ይኮኑ ክልየት ካብዚ ሕዚ እዚ ክልተ ሰባት ኣይኮኑን ሓደ ኣካል ሓደ ህይወት ሓደ እስትንፋስ እዮም እሞ ሓድ ስለ ዝኾኑ ንታ ሰበይቲ ይኽተላ ንሳ እውን ኣቦኣነን ገዲፋ ንኣኡ ትኽተል ይኮኑ ክልየት ዝእግዚኣብሔር ሓደ ዝገበሮም ሰብ ክፈልዮም ኣይኽእልን እዚ ዝኣስተፃመረ እግዚኣብሔር ይፍልጥ ወይ ሰብ ይፍልጥ ወእይል የሊ ሰብ ክፈልዮም ሰብ ክፍትኖም ሰብ ክፋትሖም ኣይኽእልን ይብል ኣብዚ ዘሎ ትሽግር ተሓይ ቃል ኣብዚ ዘሎ ደቂ ሰባት ዘይፈለጥና ቃል ኪዳናት እናፍረስና ሰብ ሓገራት ፍቁራት እናበትንና ናይ ሰጣን መልእኽተኛ ኮይና ገዳገዳ እናዞርና ፈተው ትመሲልና ሓዳር ቃል ኪዳን ኣፍዚ ንግደፍዮም ግደፋ ታክትገብረልካ ታክትገብረልክ እናበልና ንውዕል ናይ ሰይጣን መልእኽተኛታት እዮም ወየለኩም ኢሉና ክርስቶስ እግዚኣብሔር ሓደ ዝገበሮ ሰብ ክፈልዮ ኣይኽእል እዩ ዝበለ ሞ ካብ ቆፂሉ እውን ዝተነበበልና ወንጀል ዓንቲ ወንጀለ ማቴዎስ 19 ሰበይቲ ዝኾነ ይኹን ነገር ንሰብያን ተበዲላቶ ክፈት ሓደ ይኽእል ኢሎም እዮም ዝጠየቕዎ ኣይሁድ ንክርስቶስ ክርስቶስ ክዳንታ ኣይበለ እያነኩምን ትቃስ ቀደም ኣየልወኩም እንዲኹም ወገብሮም ብእስየ ወበሲተ ሰብኣይን ሰበይትን ጌሩ ትፈጥሮም እግዚኣብሔር ኣይልወኩም ዲኹም ስለዚ እግዚኣብሔር ሓደ ግዛ ዝተፃመር እዚ ግዜ እግዚኣብሔር እይፍልጥ ወእይል የኒ ሰብ ክፈልዮም ኣይኽእል ስለዚ ዘእንበለ እና ተኸኢሎም ተረዳድኦም ናቱ ሽግር ፀገም እትፈልጠሉ ብሽግሩ ትፀገቡ ክትረዶ ክትሕግዞ ክትምዕዶም ናታ ሽግር ደካማ ወዲ ሰብ ዝኾነ ይኹን ሙሉእ ክኸውን እየ ይኽእል ብሓደ ወገን ብርቱዕ እንተኾነ ብሓደ ወገን ድኽመት ክህልዎ ይኽእል እቲ ድኽመት ተረዲእኻ ፈሊጥካ ድማ ክትረዳዳደሉ እዚ ከምዚ ኢልካ ክትመያየጠሉ እንተዘይኮይኑ ሓዳር ቃል ኪዳን ክፈርስ ቃል ኪዳን ክብተል ዘይኽእል ምዃኑ ቃል ኪዳን ማለት ሰማይ ተዘርጊሑ ዘሎ ኣዕንደየ ወመንደሉ እግዚኣብሔር ይኹን ምስ በሎ ብቓሉ እዩ መርየት ኣብ ልዕሊ ውቅያኖስ ተዘርጊሓ ዘላ ሽኻለ ሸኸለላ ናብ ኣድማሳት ትኹን ምስ በላ እዩ ስለዚ ቃል ኪዳን ማለት ረቂም ናይ እግዚኣብሔር መእሰሪ ስለ ዝኾነ ብቐሊሉ ሰብ ክዝርግሖ ፈትዎ እንትንደልዮ ክንሕዞ እንትንፀሊ ክነፍርሶ እንኽእል ከም ዘይኮንና ፈሊጥና ቃል ኪዳን ብጣዕሚ ክቡር ስለ ዝኾነ እሞ እግዚኣብሔር ድማ ንቲ ጋብቻ ንከኣቲ ቃል ኪዳን ባዕሉ እግዚኣብሔር ኣኽቢሩ ቀዲሱ ባሪኹ ስለ ዝሰደዶ ደጎነ ኣዳ ኣብ ሓዲስ እውን እግዚእነ ኢየሱስ ክርስቶስ ብኣምናነ ፍፁም ኣምላኽ ፍፁም ሰብ ኮይኑ ከም ማንም ሰብ ኮይኑ ናብ መርዓ ከይዱ ኣብ መርዓ ከምዝወዓለ ፈጣሪና ክርስቶስ እግዝእትነ ማርያም ኣብ መርዓ ከምዝወዓለ ሃዋርያት ርድእቱ ተምሃሮ ምስኡ ከምዝወዓሉ እዚ ጋብቻ ብሕጊ ብስርዓት እግዚኣብሔር ዘኽበሮ ቅዱስ ተቐደሰ ብምዃኑ ፈሊጥና ብከምዚ ዝበለ ሕግን ስርዓትን ብሕጊ ቤተ ክርስቲያን ጋብቻ ዝገብር ሰብ ድማ እቶም ዝውለዱ ቅዱሳን ይኾኑ ንወለዲ ዝእዘዝ ይኾኑ ሃይማኖቶም ዘኽብሩ ይኾኑ ንሃገር ንህዝቢ ዝጠቕሙ ይኾኑ እዚ ስቑልና ንገብሮ ዘለና ግን ምስ ናይ ሰይጣን ዘርኢ ዝተሓሰደ ዝኾነ ንወለዶም ዘይእዘዙ ንወለዶም ዝወቕዑ ንወለዶም ዝቐትሉ
نوعد رسوم ذي يخونوا الهاجر ذي يخونوا كرلا عند فطر ذل ومذحه إن تسمعنا يوم جابيرا ذي مرنا يحضرنا وسبحان نكذابها
ቤት ሆኑ እንደ አብርሃም የእምነታቸው ዋጋ እንደ አብርሃም አክሊል ተቀበሙ እንደ አብርሃም ዘላለም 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 ይባረክ እንደ አብርሃም ታችን በወንጌ እንዳብራም እንዳስተማረን እንዳብራም እንንጋብቻ እንዳብራም እንቀድሳለን እንዳብራም ዘላለም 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 ይባረክ እንዳብራም የለበሱት እንደምን ያለ ነው ሰማያውን በተለየ ሞገስ ሰማያዊነ በተለየ ግርማ ሰማያዊነ አብለት ልጨው ታዩ ሰማያዊነ ባጋፔ ወድማ የተጫሞት እንደምን ያለ ነው እጹብ ድንቅነ የተጫሞት እንደምን ያለ ነው እጹብ ድንቅነ ለሁሉ ተመርቶ እጹብ ድንቅነ ለዚሁ ስራት እጹብ ድንቅነ አምረዋል ሙሽሮ እጹብ ድንቅነ በጌታ ባርኮት እጹብ ድንቅነ የተቀቡት ስሙን መዓዛ ነው አልባስጥሮስ ነው የተቀበለው ስሙን ማዛን አልባስጥሮስ ነው አልባስጥሮስ ብልቃ አልባስጥሮስ ነው ሲወጣ ተረኑ አልባስጥሮስ ነው ደስታ ታወድ አልባስጥሮስ ነው የለም በዘመኑ አልባስጥሮስ ነው ማስደሰቱ ዘመቱ ማስደሰቱ ማስደሰቱ በስራ ተተክ ዘመቱ ማስደሰቱ ማስደሰቱ ደስታው ስላማረ ዘመቱ ማስደሰቱ እልልልል ሲመለልል ቸው ተቀበሉን አጀበናን ሽሮቹን ለልብራችን ተቀበሉን አምላክ አስቀድሞን ልንደ ሲመደንደ ሲመደን ሰነ ወነድል ሲመደንደ ሲመደን አጣምሯቸው ዛሬ ልንደ ለሲበለለ ለሲበለለ ፍቅር አሳየነለ ለሲበለለለ ለሲበለለ አጀበን መጣን ሙሽሮቹን እንበላቸው ተቀበሉን አጀበን መጣን ሙሽሮቹን እንበላቸው ተቀበሉን በደም ተመርቋል ልንደ ለሲበለለ ለሲበለለ ሰጥቷል ኪዳናቸው ልንደ ለሲበለለለ ለሲበለለለ እስከ ሽምግልና ልንደ ለሲበለለለ ለሲበለለለ አምላክ አይለያቸው ልንደ ለሲበለለለ አጀበን መጣን ሙሽሮቹን እንበላቸው ተቀበሉን አጀበን መጣን ሙሽሮቹን እንበላቸው ተቀበሉን ሙሽራ
በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ወዳጅ ዘመዶች ተሰብስበን መርቀው ሸኞሽ ሳይ ብለው ደስ ይበልሽ የእናት አባትሽ አስተዳደ ደስ ይበልሽ ይኸው አበቃሽ ለማዕረግ ደስ ይበልሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ያጥንቱ ክፋይ አካሉ ደስ ይበልሽ አንቺ ሆነሻል እንደ ቃሉ ደስ ይበልሽ ፍጻሜ ሆነሽ ከፍተው ደስ ይበልሽ ተፈጸመለት አላማው ደስ ይበልሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ምስጋና አቅርቢ ለፈጣሪ ደስ ይበልሽ ይኸው አበቃሽ ለማዕረግ ደስ ይበልሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ያጥንቱ ክፋይ አካሉ ደስ ይበልሽ አንቺ ሆነሻል እንደ ቃሉ ደስ ይበልሽ ፍጻሜ ሆነሽ ከፍተው ደስ ይበልሽ ተፈጸመለት አላማው ደስ ይበልሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ምስጋና አቅርቢ ለፈጣሪ ደስ ይበልሽ ዳግም በልጆች እንድትከብሪ ደስ ይበልሽ ጸሎትሽ ሆኗል የተቃና ደስ ይበልሽ ጌታ በልፍኝሽ ገብቷልና ደስ ይበልሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ያጥንቱ ክፋይ አካሉ ደስ ይበልሽ አንቺ ሆነሻል እንደ ቃሉ ደስ ይበልሽ ፍጻሜ ሆነሽ ከፍተው ደስ ይበልሽ ተፈጸመለት አላማው ደስ ይበልሽ ሙሽራይቱ ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ ሙሽራይቱ
ደስ ይበልሽ በአጋርሽ ሙሽራይቱ ደስ ይበልሽ በአጋርሽ አዳም ነውና ከእንግዲህ ሁለንተናሽ I'm gonna go.
የትነ ክብሯን ጠብቃ የዛሬን የሰርጓን ቀናፍካ ለወግደ ማረጓ ስትበቃ የእንቷን በፃይ ጨረቃን መስላት እልልን በልላት በሉን Yeah.
You can be the girl,
ሆነና አሻገዳው አሻገዳው የኮራንብሽ ሙሽርብነሽ አሻገዳው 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 የኮራንብህ ሙሽርብነህ አሻገዳው አዳምና ሔዋ አንድ ሆኖ ሁለት እሷም ሆነ ባሏ እሱም ሆነ እሷ አሻገዳው ወትሮም ወንድና ሴት ሰርና ማሳ አሻገዳው ተፈጥሮ ያጀበው አሻገዳው ህግና ደንብ ነው አሻገዳው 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 ተጋግዞ ነውና አሻገዳው ትናንትና አሻገዳው የሙሽሪት ነገር አሻገዳው የእናትና አባቷን አሻገዳው የነገ ህይወቷ አሻገዳው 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 የኮራንብህ ሙሽርብነሽ ሰጠውኒ
ዝኖር መስሎኝ ነበር ግን አንቺ
አገኘው እንዲያው የአምላክ ነገር